ብዙዎች እጅግ የሚወዷቸው አርባ ዓመት ዛፍ የተከሉ ራሳቸውን በሁለት ሚሊየን ብር ሸጠው ቤተ ክርስቲያንን ያሰሩ የጊሸን መንገድ እንዲሰራ ታላቁን አስተዋጽኦ ያደረጉት አባ መፍቀሬ ሰብ ናቸው አባ መፍቅሬ ሰብ የተወለዱት በ1921 ዓ ሰሜን ሸዋዞን ትጉሉት ወርቅ ጎድር ተብሎ በሚጠራው አካባቢ አለቃ ወርቅ አገኘው አገሬ ገዳሜ ሚካኤል ድንቡር ጊዮርጊስ ነው በልጅነታቸው በገዳምዬ ሚካኤል ለድቁና የሚያበቃውን ትምህርት ከተማሩ በኋላ ከግብፃዊ ጳጳስ አቡነ እጅ ድቁና ተቀብለው በአካባቢያቸው ባሉ አብያተ ክርስቲያናት እስከ 14 ዓመታቸው ድረስ ያገለገሉ ቆይተዋል አባ መፍቀሬ ሰብ በደቡብና በሰሜን ወሎ አገረ ስብከቶች ከግማሽ ምዕት ዓመት በላይ ንጹሕ ስንዴን የዘሩ ትጉ መምር ቀናይ ለሃይማኖታቸው በርቱ አንደበት መምከርን በትጋት ማስተባበርን ከሚዘምሩ ጋር መዘመርን ከሚያመሰግኑ ጋር ማመስገንን ከሚያዝኑትም ጋርም ማዘንን ግብር አድርገው እንደ ሕፃን ከህፃናት ጋር እንደ ወጣት ከወጣቶች ጋር እንደ አበው ደግሞ ከሊቃውንት ጋር ተዋዶ ቤተ አገልግለዋል ከ68 ዓመት በፊት ግሸል ላይ ከአቡነ ሚካኤል የማስተማር ፍቃድ ተሰጥቷቸው በጎንደርና ቦሎ በአብዛኛው ቦታዎች እየተዘዋወሩ አስተምሯል አባ መፍቅር የሰብ ለማስተመር ሲነሱ አንደ ርቱ ከመሆናቸው ሌላ የትምህርቶቻቸውን ይዘት በአብዛኛው ከአገልግሎታቸው ጋር የተያያዘም ነበር አብያተ ክርስቲያንን ስለማሳነጽ አጸደ አብያተ ክርስቲያናትን ስለመትከልና መንከባከብ ለቅርሶች መደረግ ስላለበት ጥበቃና እንክብካቤ ስለ መንፈሳዊ ባላት አከባበርና ወጣቶችን ከመናፍቃን ሴራ ስለመታደግ ከአምልኮ ተባድ ተግባራት ስለማራቅ በአጽኖት አስተምረዋል በአቶዊ መፍቀሬ ሰብ መመስገን ያለበትን ለማመስገንና የተሳሳቱንም ለመውቀስ ወደኋላ የማይሉ መሆናቸውን ስሜታቸውን በሽንግላ ለመደበቅ የማይችሉ እንዲሆኑ አድርጓቸዋል በተለይ ደስታቸውን በአውደ ምረት ላይ እንደ ሕፃን በመቦረቅ የመግለጻቸውን ያህል በአዘን ጊዜ እምባቸው ቅርብ የመሆኑ ሚስጢር ከብዙዎች ሰባኪያንና መምህራን ልዩ የሚያደርጋቸው ባህርያቸው ነው አባ መፍቀሬ ሰብ ከዛሬ 45 ዓመት በፊት በወቅቱ የነበረውን የደርግ ባለሥልጣናትን በማግባባትና በማሳመን የጊሸን ደብረ ከርቤ መንገድ እንዲሰራ ማድረግ መቻላቸው የእኚ አባት ጥበብና አስተዋይነትን የሚያሳይ ተግባር ነው ይህ መንገድ ከተሰራ ከ1972 ዓ ጀምሮ እስካሁን ድረስ በየዓመቱ የየመስሪያ ቤቱን በር በማንኳኳት በየግለሰቦችን ቤት በመሄድ ለመንገዱ ስራ ከፍተኛ አስተዋጽኦ አድገዋል አባ መፍቀሬ ሰብ በአገልግሎት ዘመናቸው የራሴ የሚሉት ምንም ነገር የሌላቸው ሲሆን ከ1946 ዓ ም ጀምሮ በወሎ አገረ ስብከት ተመድበውም አገልግለዋል እኚህ ሰው የሚታወቁበት በሥራና በፍቅር ነው በደሴ ከተማ የሚገኙትን አብያተ ክርስቲያናትን በማሳነጽ ታሪክ ሲዘክረው የሚኖረውን አሻራ ኑሯል እንዲውም እርሳቸው ካልገቡበት የሚሳካ አይሆንም ብለው ደሴዎችም እስኪገምቱ ድረስ ደርሰዋል እርሳቸው ካዘዙ ምድርም ትታዘዛለች እንኳን ሰው ይባላል የእርሳቸው በጎ ስራ ግን በዚህ የሚቆም አይደለም የተቸገረውና የተጨነቀውን ሰው ካገኙ ግንባር ቀደም ደራሽ ናቸው ለእርሳቸው ዘርና ሃይማኖት ሰውን ለመርዳት መመዘኛ አይደለም ሰውነት ብቻ ይበቃቸዋል ይህ ረዳትነታቸው ከመከራ ያወጣቸው ከችግር የታደጋቸውና ህይወታቸውን ያቀላላቸው ሰዎች ስለ አባ ሲያወሩ ከማያቋረጥ እምባ ጋር ነው አንዳንዶች እንዲያውም ከንግግራቸው ይልቅ እርሳቸውን እያሰቡ ዝም ብለው በማልቀስም ይገልጧቸዋል መቼም ለእያንዳንዱ አብዝቶ አይደለ የሚሰጠው እርሳቸው የአካባቢ ጥበቃ አርበኛም ናቸው የእኚህን አባት ስም የማያውቀው የለም ስማቸው ተረስቷል ስማቸው የተረሳው ህዝብ ሌላ ፍቅር ስም ስላወጣላቸው ነው ህዝብ የፍቅር ስም የክብር ስም የቁልምጫ ስም ይሰጣል ላፈቀረው ለእርሳቸው ወላጆቻቸው ወጡላቸውን ስም የሚያስረሳ ስም ሰጥቷቸኋል። መፍቀሬ ሰብ ሰውን መውደድ ሰውን የሚወድ የሚል ስም አባ መፍቀሬ ሰም ይባላሉ ድፍ ደሴ ታዘዛቸዋል ንጽህናቸው ሰውወዳጅነታቸው መሆናቸው ይመሰክርላቸዋል ሙስሊሙም ክርስቲያኑም እኩል ልጃችን ነው ይላሉ ቤታቸው ብትገቡ ትደነቃላችሁ ወንበርና አልጋ የላቸውም አልጋው ላይ መጽሕፍትን በክብር ተደርድረዋል አልጋው ለንጉሥ ነው ነገሥታቱ ደግሞ መጽሐፍቱ ናቸው አልጋው ላይ የሚኖሩት እነርሱ ናቸው ይላሉ ሰው ለሀገሩ ለወገኑ መልካም ሲሰራ ካዩ የለበሱትን ካባም ቢሆን አውልቀው ይሸልማሉ ስለ እርሳቸው ሲነገር አይወዱም እንጂ ስለ መልካም ሰዎችም ተናግረው አይጠግቡም ታዲያ አንድ ቀን እንዲሆነ የደሴ ገብርኤል ቤተ ክርስቲያን ተጀመረና ለመጨረስ ገንዘብ አጠረ ወዲያ ቢባል ወዲ ቢባል ገንዘቡ ኬት ይምጣ የደብሩ አስተዳዳሪ አውጥተው አውርደው አንድ ሀሳብ አመጡ አባ መፍቀሬ ሰብ መሸጥ አለባቸው ብለው ሄዱና አማከሯቸው አባ እርሶን ሸጠን የገብርኤልን ቤተ ክርስቲያን ልንጨርስ ነው አሏቸው እኔ ምን አሉ ገርሟቸው በደንብ ያውጣሉ ብቻ ለመሸጥ ይስማሙልን አሏቸው ካወጣው እንኳን አንድ ጊዜ አስር ጊዜ ልሸጥ አሉ አባ መፍቀሬ ሰብ በእርሳቸው ስም የእርሳቸውን ፎቶና ስም ያለበትን ተንቦላ ተዘጋጅቶ ድፍን ደሴ ሙስሊሙም ክርስቲያኑም ተሻምቶ ገዛው መፍቀሬ ሰብ አይደሉ ያልተሰበሰበውን ጨምሮ ከ2 ሚሊዮን ብር በላይ ተሸጡ አባ መፍቀሬ ሰብ ሌሎች የሀገር ሀብት ቅርስና ታሪክ በሚሸጡበት ዘመን አባ መፍቀሬ ሰብ ራሳቸውን ለሀገርና ለወገን ለእምነታቸውና ለዓላማቸው ሸጡ ሌሎች ቤተ እምነቶችን ውስጥ ተደብቀው ለጥቅማቸው ሲሉ የምመናንን ገንዘብ በሚበሉበት ዘመን ለምመናን ሲሉ አባ መፍቀሬ ሰብ ተሸጡ ሌሎች በጎቻቸውን ለራሳቸው ሲሸጡ አባ መፍቀሬ ሰብ ግን ለበጎች ራሳቸውን ሸጡ እልም ባለ በራ ውስጥ የምትገኝ ቀዝቃዛ ምንጭ ተስፋ የቆረጠውን ሁሉ እንድታረካ ታማኝነትና ህዝብ መውደድን በዓላማ መኖርና ለዓላማ መስዋዕትን እየጠፋ ባለበት ዘመን እርሳቸውን ማየት እንደዚህ ነው ከእርሳቸው የተማሩ የተደነቁ መምህራን እንዲህ ሲሉ መስክረውላቸዋል በመጀመሪያ ዲያቆኔኖ ካይሌ ስለ አገልግሎታቸው ሲገልጽ አባ መፍቀሬ ሰብ ወመፍቀሬ አምላክ የደሴ ማቶት የላሊበላ መብራት የጊሸን ድምቀት እንኳን ለሰው ይቅርና ለአጽዋትም አባት መሆን የቻሉ ዋርካ የቅጽር ቤተ ክርስቲያን አበቦችን በፍቅር የሚንከባከቡት እኚ መናኝ በዘመነ ጽጌ በአበባ ወራት ወደ ሰማያዊው ቤታቸው ተጠርተዋል ሳርቅጠሉ የሚያከብራቸው ሃይማኖታቸውን ባይከተል እንኳን አባቶነታቸውን የሚወድላቸው የምናኔ ምሳሌ የብህቱና ጥግ በረከታቸው ይደርብን ለአባ መፍቀሬ ሰብ በህይወታቸው ሳሉ የሚገባቸውን ክብር ለሰጣችሁ የደሴ ምመናን እግዚአብሔር ያጽናችሁ መምር አባይ ነካሴ በበኩሉ ስለሳቸው ሲመሰክር በህይወት ዘመኔ በአካለ ስጋ ቢያንስ አንድ ጻድቅ አንድ ቅዱስ አይቻለሁ ብሲ እግዚአብሔር አባ መፍቀሬ ሰብን ረፍታቸውን ስሰባ መብረቅ የመተኝ ያህል ሰውነቴ ስንጥቅ አለ ምልክት ነበሩ በረከቶ ተድረሰን ብሏል መዋዘ ጥበባት ዲያቆን ዳንኤል ክብረት በበኩሉ ስለ ቅዱሳን የተማርነውን በአይናችን ያየንባቸው አባት ሙስሊም ክርስቲያኑ የሚወዳቸው የሚያከብራቸው አባት ተራሮችን በዛፍ የታረዙትን በልብስ የሸፈኑ አባት ቤታቸውን በትምህርት ካሴት ልባቸውን በሰው ፍቅር የሞሉ አባት ወላጆቻቸው ያወጡላቸው ስም ተረስቶ ህዝብ በወጣላቸው የፍቅር ስም የሚጠሩ አባት ወደ ፈጠሪያቸው ሄዱ በረከታቸው ይድረሰን ሲል ሀሳቡን ገልጿል ጋዜጠኛ መስከረም በበኩሏ በህይወታቸውና በአገልግሎታቸው ላይ ያተኮረ ዘጋቢ ፊልም መስራት አንዱ ቅዴ ነበር ሞት ቀደመኝ እናቴ እምትበሉትን እንጂ የምትሰሩትን ለነገ አትበሉ የምትለኝ እውነቷን ነው ለካ በረከቶ ይደርብን አባታችን ብላለች ታዲያ እኛ አባት አባ መፍቀሬ ሰብኪዳን ወልድ በ96 ዓመታቸው ከዚህ ዓለም ድካም አርፏል እኛም ከሀሳብ ሀሳብ ናቸው መረጃዎች ትውልድ ይጠቅማሉ ያልናቸውን እንካችሁ ብለናቸዋል በረከታቸው ይደርብን